በዓለም ከታዩ አሰልቺ ዝውውሮች መካከል በመጀመሪያነት የሚጠቀሰው የክሊያን ምባፔ ዝውውር ተጠናቋል። አሁን ክሊያን ምባፔ የሪያል ማድሪድ ንብረት መሆኑን ተረጋግጧል። ከዚህ ዝውውር ጋር በተገናኘ የተነሱ አዳዲስ መረጃዎችን እንመለከታለን። አልናስር ለካዝሚሮ ዝውውር ለማንቸስተር ዩናይትድ 100 ሚሊዮን ዩሮ ማቅረባቸው ይፋ ተደርጓል። አሰልጣኝ ኤንዞ ማሬስካን ባላፊነት የሾሙት ቼልሲዎች በሚቀጥለው የውድድር ዘመን አሰልጣኙ እንዲያሳኳቸው የሚፈልጓቸውን የመጀመሪያ ግቦችን ማስቀመጣቸው ተገልጿል። በቼልሲ በኩል በቀጣይ የውድድር አመት ካሰልጣኙ ምን ጉዳዮች ይጠበቃሉ የሚለውን እንመለከታለን። የጨዋታ ውጤቶችን፣ ዛሬ የሚጠበቁ መርሃ ግብሮችን፣ የዝውውር ጉዳዮችና ሌሎች ስፖርት ያጫጭር መረጃዎችን በሰዓቱ በሚኖረን ቆይታ የምታደምጡ ይሆናል። ሰላም በያላችሁበት ለእናንተ ይሁን። ክብሯን የዚዙ ስፖርት አድማጭ ተመልካቾች እንደምን አላችሁ? በአገር ውስጥና በዓለም አቀፍ ደረጃ የተደመጡ ስፖርታዊ ጉዳዮችን ወደ እናንተ የምናደርስበት መሰናዶ እነሆ ተጀምሯል። እስከ ፍጻሜ አብራችሁን በመቆየት መረጃዎቹን እንድትከታተሉና የዩቲዩብ ቻናላችንን ሰብስክራይብ በማድረግ የቤተሰባችን አካል እንድትሆኑ በአክብሮት እንጋብዛለን። በድጋሚ እስከ ፍጻሜው ከመረጃዎቹ ጋር መልካም ቆይታን ተመኝተናል። በቀጥታ ወደ መረጃዎቹ እናልፋለን። በቅድሚያም ትላንት የተከናወኑ የጨዋታ ውጤቶችን እናንሳ። በትላንትናው ዕለት የተለያዩ የኢንተርናሽናል የብሔራዊ ቡድኖች አቋም መለኪያ ጨዋታዎች ተከናውነው ነበር። እንግሊዝ ዌምብሌ ስታዲየም ላይ ቦስኒያ ሄርዞጎቪናን አስተናግዳ 3-0 በሆነ ውጤት ማሸነፍ ችላለች። ለእንግሊዝ ብሔራዊ ቡድን የቼልሲው ኮል ፓልመር 60ኛው ደቂቃ ላይ የተገኘውን የፍጹም ቅጣት ምት ወደ ጎልነት በመቀየር ቡድኑን መሪ ያደረገ ሲሆን የሊቨርፑሉ ትሬንት አሌክሳንደር አርኖልድ 85ኛው ደቂቃ ላይ አስደናቂ ጎል አስቆጥሯል። እንዲሁም ደግሞ 89ኛው ደቂቃ ላይ በዘንድሮው የውድድር ዓመት ከቶተናም ወደ ባየር ሙኒክ በማቅናት የተሳካ የውድድር ዓመትን እያሳለፈ የሚገኘው ሃሪ ኬን ለእንግሊዝ ብሔራዊ ቡድን ተጨማሪ ጎልንም አስቆጥሮ በአጠቃላይ ቦስኒያ ሄርዞጎቪናን ያስተናገደችው እንግሊዝ በዌምብሌይ ስታዲየም 3-0 በሆነ ውጤትም አሸንፋለች። የብሔራዊ ቡድኑ አሰልጣኝ ጋሬስ ሳውዝጌት ከ1994 በኋላ ለመጀመሪያ ጊዜ ከአርሰናል፣ ከማንቸስተር ሲቲ፣ ከማንቸስተር ዩናይትድ እና ከቶተናም አንድም ተጫዋችን ሳያካትት የመጀመሪያ አሰላለፉንም ይፋ አድርጎ ነበር። በትላንት ምሽቱ የወዳጅነት ጨዋታ ላይ የእንግሊዝ ብሔራዊ ቡድን በቋሚ 11 ውስጥ ተካተው ጨዋታውን የሚጀምሩ ተጫዋቾችም ይፋ ሲደረጉ ከ1994 ወዲህ ለመጀመሪያ ጊዜ ከአርሰናል፣ ከማንቸስተር ሲቲ፣ ከማንቸስተር ዩናይትድ እና ከቶተናም አንድም ተጫዋች ሳይካተት ቀርቷል። በኋላም በሁለተኛው አጋማሽ የተወሰኑ ተጫዋቾችም ተቀይረው በመግባት በምሽቱ ጨዋታ ላይ መሳተፍ ችሏል። በትላንትናው ምሽት እጅግ አስደናቂ የሚባል የጨዋታ ጊዜን ያሳለፈው የሊቨርፑል ትሬንት አሌክሳንደር አርኖልድ ብሔራዊ ቡድኑ ከቦስኒያ ሄርዞጎቪና ጋር በነበረውም ጨዋታ ላይ በርካታ ቅብብሎችን ያደረገ ማለትም 90 ቅብብሎችን አድርጎ ነበር። እንዲሁም ደግሞ 7 ኳሶችን ክሮስ በማድረግ 7 ረጃጅም ኳሶችን በማቀበል 5 እድሎችን በመፍጠር ጥሩ የሚባል የጨዋታ ቀንን ከማሳለፉም በተጨማሪ የጨዋታው መጠናቀቂያ እየተቃረበ ባለበትም ቅጽበት አስደናቂ ጎልንም ማስቆጠር ችሏል። በአጠቃላይ ትሬንት አሌክሳንደር አርኖልድ በመጨረሻዎቹ ለእንግሊዝ ብሔራዊ ቡድን በተሰለፈባቸው 10 ጨዋታዎችም ላይ በአጠቃላይ 6 ጎሎችን ማስቆጠር ችሏል። በትላንትናው መርሃ ግብር ላይ የእንግሊዝ ብሔራዊ ቡድን የመጀመሪያ ጎሉን በፍጹም ቅጣት ምት ሲያገኝ ጎሉን ያስቆጠረው የቼልሲ የፊት መስመር ተጫዋች ኮል ፓልመር በእንግሊዝ ብሔራዊ ቡድን መለያ የመጀመሪያ ጎሉን ነው ማስቆጠር የቻለው። ተጫዋቹ በውድድር ዓመቱ ከማንቸስተር ሲቲ ወደ ቼልሲ ከመጣ በኋላ አስደናቂ ለውጥን በመፍጠር በቼልሲ ቤት ወሳኝ ከሚባሉ ተጫዋቾች መካከል ከፊት መቀመጥ የሚያስችለውን ብቃት ያስመለከተን ሲሆን በውድድር ዓመቱም ከኤርሊንግ ሃላንድ እና ከዋትኪንስ ጋር ለኮከብ ጎል አስቆጣሪነቱም ሲፎካከር እንደነበር አይዘነጋም። 45 ሚሊዮን ፓውንድ ወጥቶበት ከማንቸስተር ሲቲ ወደ ቼልሲ የተቀላቀለው ኮል ፓልመር አሁን ላይ በገበያው የተለጠፈበት ዋጋ ከወጣበት ወጪ አንጻር በሶስት እጥፍ ማደጉን የሚጠቁሙ መረጃዎችም በስፋት እየተነገሩ ይገኛሉ። በትላንት ምሽቱ መርሃ ግብር እንግዲህ ለእንግሊዝ ብሔራዊ ቡድን የመጀመሪያ ጎሉን ማስቆጠር የቻለው ኮል ፓልመር በቀጣይ በጀርመን አስተናጋጅነት በሚከናወነው የዩሮ 2024 ውድድር ላይ በእንግሊዝ ብሔራዊ ቡድን በኩል በልዩነት ከሚጠበቁና በውድድሩም ላይ እንደሚደምቁ ከተገመቱ ከዋክብት መካከል አንዱ ነው። ሌላኛው በትላንትና ምሽቱ መርሃ ግብር ላይ ለእንግሊዝ ብሔራዊ ቡድን የመጨረሻው አንጎል ያስቆጠረው የባየር ሙኒኩ የአጥቂ ስፍራ ተጫዋች ሃሪ ኬን አሁን ላይ
ከብራዚላዊ ሮናልዶ የበለጠ የኢንተርናሽናል ጎሎችን ማስቆጠር ችሏል። ሮናልዶ ከዚህ ቀደም ለብራዚል ብሔራዊ ቡድን በተሰለፈባቸው ጨዋታዎችም ላይ በአጠቃላይ 62 ጎሎችን ያስቆጠረ ሲሆን ሃሪኬን ትላንት ምሽት ጎል ማስቆጠሩን ተከትሎ ከብራዚላዊ ሮናልዶ የበለጠ ማለትም 63 ጎሎችን ለእንግሊዝ ብሔራዊ ቡድን ማስቆጠር ችሏል። በቀጣይ ለተወሰኑ አመታት ለእንግሊዝ ብሔራዊ ቡድን እንደሚጫወትም የተጠበቀው ሃሪኬን በርካታ ጎሎችን በማስቆጠር የእንግሊዝ ብሔራዊ ቡድን የምንጊዜም ኮከብ ጎል አስቆጣሪ ሚሊዮንም ክብር እንደሚቆናጠጥ በርካቶች ግምታቸውን ያነሳሉ። ውድድር አመቱ በባየር ሙኒክ መለያም ከተሰለፈባቸው ጨዋታዎችም በላይ ቀጥተኛ የጎል ተሳትፎን ማድረግ የቻለው ሃሪኬን ምንም እንኳን ከክለቡ ጋር በቡንደስሊጋው እንዲሁም ደግሞ በአውሮፓ ሻምፒየንስ ሊግ ስኬታማ መሆን ሳይችሉ ከበርካታ አመታት በኋላ ባየር ሙኒክ ያለ ዋንጫ ያጠናቀቀበት የውድድር አመት ቢሆንም ሃሪኬን ግን በግሉ ባየር ሙኒክን በተቀላቀለበት የመጀመሪያው የውድድር አመት እጅግ አስደናቂ የሚባል ብቃትን በማሳየት የተለያዩ ሪከርዶችን የሰበረበትና በአውሮፓ ውድድሮችም ከሌሎች ያጥቂ ስፍራ ተጫዋቾች በተሻለ በርካታ ጎሎችን በማስቆጠር የአውሮፓ የወርቅ ጫማንም ማሸነፉ አይዘነጋም። በቀጣይ ለእንግሊዝ ብሔራዊ ቡድን በአውሮፓ ዋንጫው ላይ ከፍተኛ ግልጋሎትን እንደሚሰጥ የሚጠበቀው ሃሪኬን በሚቀጥለው የውድድር አመት በባየር ሙኒክ ቤት በአዲሱ አሰልጣኝ ማለትም በቀድሞ የማንቸስተር ሲቲ ተጫዋች ቪንሰንት ኮምፓኒ ስር የዘንድሮ የውድድር አመት ብቃቱን በመድገም ከክለቡ ጋር በርካታ ዋንጫዎችንም እንደሚያሸንፉ ይጠበቃል። ትላንት የተከናወኑ ሌሎች የሀገራት የወዳጅነት ጨዋታ ውጤቶችን ስንመለከት ስኮትላንድ በሜዳዋ ጊብላተርን አስተናግዳ ነበር። ይህም ጨዋታ በስኮትላንድ 2-0 አሸናፊነትም ተጠናቋል። ክሮሺያ ሰሜን መቄዶኒያን በሜዳዋ ባስተናገደችበትም ጨዋታ የሉካ ሞድሪች ሀገር ክሮሺያ 3-0 በሆነ ውጤት ማሸነፍ ችላለች። እንዲሁም ተጠባቂ በነበረው መርሃ ግብር ጀርመን በሜዳዋ ዩክሬንን አስተናግዳ የነበረ ሲሆን የጨዋታ ያለ ግብ 0-0 በሆነ ውጤትም ተጠናቋል። በዛሬው ዕለትም በተመሳሳይ መልኩ ኢንተርናሽናል የወዳጅነት ጨዋታዎችም የሚቀጥሉ ሲሆን ምሽት 3:45 ሲል በተመሳሳይ ሰዓት በተለያዩ ስታዲየሞችም 3 የወዳጅነት ጨዋታዎች እንደሚደረጉ ይጠበቃል። ፖርቹጋል በሜዳዋ ፊንላንድን የምታስተናግድ ሲሆን በዚህ ጨዋታ ላይ የአልናስሩ ኮከብ ክርስቲያኖ ሮናልዶ ምናልባትም ከረፍት ጋር በተገናኘ በዚህ ጨዋታ ላይ እንደማይሰለፍ መረጃዎች እየጠቆሙ ይገኛሉ። ጣሊያን ቱርክን የምታስተናግድበት ሌላኛው የሚጠበቅ ጨዋታ ሲሆን አየርላንድ ደግሞ በሜዳዋ ሃንጋሪን የምታስተናግድበት መርሃ ግብር በተመሳሳይ ሰዓት የሚጀምሩ የዓለም አቀፍ የወዳጅነት ጨዋታዎች ናቸው። እነዚህ ጨዋታዎችን ተመልክቶ እንግዲህ ቅድመ ጨዋታ ግምቶቻችሁን በኮሜንት መስጫው ላይ ልታሰፍሩልን ትችላላችሁ። በቀጥታ በዝርዝር ወደምንመለከታቸው ስፖርታዊ ጉዳዮች እናቀናለን። በመጀመሪያም የምንመለከተው ከክሊያን ምባፔ ዝውውር ጋር የተገናኘውን መረጃ ይሆናል። እጅግ አሰልቺ የነበረውና በርካታ ውዝግቦችም ሲነሱበት የነበረው የክሊያን ምባፔ ወደ ሪያል ማድሪድ የሚያደርገው ዝውውር በመጨረሻ መቋጫውን አግኝቷል። አሁን ላይ ሪያል ማድሪድ ክሊያን ምባፔን በይፋ ማስፈረሙን ማሳውቋል። የስፔኑ አያል ክለብ ሪያል ማድሪድ ፈረንሳዊውን የፊት መስመር ተጫዋች ክሊያን ምባፔን ከፒኤስጂ በነጻ ዝውውር ማስፈረማቸውንም ይፋ አድርጓል። የ25 ዓመቱ የፊት መስመር ተጫዋች ክሊያን ምባፔ ለሪያል ማድሪድ እስከ 2029 ውድድር ዘመን የሚያቆየውን የ5 ዓመት ኮንትራት መፈራረሙን የተነገረው ክሊያን ምባፔ ለሪያል ማድሪድ በመፈረሙ ምክንያት የፊርማ ጉርሻ በ5 ዓመት ተከፋፍሎ የሚከፈል 100 ሚሊዮን ዩሮ እንደሚያገኝ ተገልጿል። ክሊያን ምባፔ በሪያል ማድሪድ ቤት የ9 ቁጥር መለያን እንደሚለብስ የተገለጸ ሲሆን በቀጣይ ደግሞ ሉካ ሞድሪች ከአንድ የውድድር አመት በኋላ ከእግር ኳስ ዓለም ራሱን በማሰናበት ጫማ የሚሰቅል መሆኑን ተከትሎ የሉካ ሞድሪችን 10 ቁጥር መለያ እንደሚረከብም ተዘግቧል። ሪያል ማድሪዶች ይህንን ተጫዋች በነፃ ዝውውር ከማስፈረማቸው ጋር በተገናኘ በርካቶች ሪያል ማድሪድን እድለኛ እንደሆነ እየጠቀሱ የሚገኝ ሲሆን የፒኤስጂው አለቃ ናስር አልሄላይፍ በ2021 ኪሊያን ምባፔ መቼም ቢሆን ክለቡን በነፃ ዝውውር አይለቅም ሲሉ መግለጻቸው አይዘነጋም። እንዲሁም ደግሞ አምና በነበረው የተጫዋቾች የዝውውር መስኮት ሲከፈት ሪያል ማድሪዶች ይህንን ተጫዋች ከፒኤስጂ ለማስፈረም 180 ሚሊዮን ፓውንድ አቅርበው እንደነበር አይዘነጋም። ነገር ግን በወቅቱ የፒኤስጂው አለቃ ይህንን የዝውውር ሂሳብ በፍጹም እንዳልተቀበሉትም ይታወሳል። ታዲያ በዘንድሮ የውድድር አመት ከክለቡ ጋር የነበረው ውል የተጠናቀቀው ክሊያን ምባፔ በፒኤስጂ ቤት መቆየት ካለመፈለጉ ጋር በተገናኘ ሪያል ማድሪዶች በርካታ ዓመታትን የፈጀውም የዝውውር ሂደት በመጨረሻም ሪያል ማድሪድን ተጠቃሚ ባደረገ መልኩ ክሊያን ምባፔን ከፒኤስጂ በነፃ ዝውውር ማስፈረም ችሏል። ሪያል ማድሪድን በይፋ የተቀላቀለው ፈረንሳይ ተጫዋች ክሊያን ምባፔ የዓመታት ህልሙም እውን እንደሆነለት በማህበራዊ ትስስር ገጹ ባሰፈረው መልእክት ገልጿል።
هلمی اون ونو هلا عمت هات سالم ول نبر او ریال مادرید به مفرمی کفتن یادستان نکرات سمت ون یالو کلیان مبابی با اون ساعت میسمانیان سمت لمجلس اچگرالو می دالیس کمی جمر گواگو چالو میم میلاستیتون سطول تجواچو ی ریال مادرید نبرت منو کترگاگت اولا برکاتایگر قاس قاکبت بتریم دگمو بر ریال مادرید بیتی تجواو تو قاکبت میتلاعیو اسابوچن به ما برای می دیا چاچوم لی یک گرومی گنسی هونی یک ادموی ریال مادرید کوکب کریستیانو رونالدو کلیان مبابی به لجید نتو کر سوگاری تنسان فوتو به ملتف اون دگموان ته به سانتیاگو برناو ست تابر آلمایت گواگو چلو ملکام دلمی الملکتن محسلال فولتال اندیم دگمو برازیلایو یک ادموی ریال مادرید یه تکلاکه سفرات هیچ آچ مارسیلو اسراس دسنیون شامپیانس لیگ لماشن نفت زگاجو میل ملکتون محسلال فول በቀጣይ የውድድር ድራማት በሪያል ማድሪድ የማጥቃት ሂደት ላይ ተጨማሪ ጉልበት እንደሚሆን የሚጠበቀው ክሊያን ምባፔ ከቪኒሺየስ ጁኒየር ከሮድሪጎ እንዲሁም ደግሞ አዲሶ ፔሌ የተባለ ሙገሳ እየቀረበለት ከሚገኘው ከወጣቱ ብራዚላዊ እንድሪክ ጋር በመጣመር የሪያል ማድሪድን ያጥቂ ስፍራ በሚገባ እንደሚመሩት የሚጠበቃል። ከዚህ ጋር በተገናኘም በርካቶች በቀጣይ የውድድር ድራማት ሎስ ብላንኮቹ በአውሮፓ ታላላቅ ሊጎች አስፈሪ የሚባለው ያጥቂ ስፍራ ጥምረት ባለቤት ይሆናሉ የሚሉ ጉዳዮችን እየጠቀሱ ይገኛሉ። ምናልባትም በሪያል ማድሪድ ቤት ከባድ ሊሆን እንደሚችል እየተነሳ የሚገኘው ጉዳይ ክሊያን ምባፔ ወደ ስብስቡ መምጣቱን ተከትሎ ካርሎ አንቸሎቲ የመልበሻ ቤቱን በሚገባ ለመቆጣጠር ከባድ ፈተና ሊገጥማቸው እንደሚችል የሚጠቁሙ መረጃዎችም ተነስተዋል። ክሊያን ምባፔ በፒኤስጂ ቤት በነበረበት ወቅት ሊዮኔል ሜሲ ወደ ስብስቡ ከመጣ በኋላ አሰልጣኙ ሶስቱን ኳክብት ማለትም ሊዮኔል ሜሲ፣ ኔማር ጁኒየር እና ክሊያን ምባፔ በመልበሻ ቤት ያላቸውን ተጽዕኖ ለመቆጣጠር በከፍተኛ ሁኔታ ተቸግረው እንደነበር መገለጹ አይዘነጋም። ምንም እንኳን ይህ ነገር በሪያል ማድሪድ ቤት የሚፈጠርበት ድል ጠባብ እንደሆነ የሚያነሱ ቢኖሩም ነገር ግን ክሊያን ምባፔ ወደ ማድሪድ መምጣቱን ተከትሎ ካርሎ አንቸሎቲ በመልበሻ ቤት ሌላ ፈተና ሊጠብቃቸው እንደሚችል ይገመታል። ሪያል ማድሪድ ለክሊያን ምባፔ በውሉ ላይ በተቀመጠው መሰረት እንግዲህ ከዚህ ቀደም ካቀረበለት የደሞዝ መጠን ዝቅ ብሎ ከሌሎች በሪያል ማድሪድ ቤት ከፍተኛ ደሞዝን ከሚያገኙ ተጫዋቾች እኩል ደሞዝ እንደሚከፈል ይጠበቃል። ከዚህም በተጨማሪ ደግሞ የመሰለፍ ድልን ከማግኘት ጋር በተገናኘም አሰልጣኙ የትኛውን ያሰላለፍ መንገድ ይጠቀማሉ የሚለውም ጉዳይ በቀጣይ የውድድር ድራማት ከወዲሁ በጉጉት የሚጠበቅ ሲሆን ክሊያን ምባፔም በሪያል ማድሪድ መለያ የመጀመሪያ ጨዋታውን በናሲዮ ራጋማሽ ላይ ሪያል ማድሪድ ከአውሮፓ ሊግ አሸናፊው ከአትላንታ ጋር በሚያደርጉት በዩኤፋ ሱፐር ካፕ የፍጻሜ መርሃ ግብር ላይ በሪያል ማድሪድ መለያ ለመጀመሪያ ጊዜ ሜዳ ላይ ልንመለከተው እንደምንችልም ከወዲሁ ይጠበቃል። ቀጣዩ መረጃችን ከቼልሲ ጋር የተገናኘው መረጃ ነው። አሰልጣኝ ኤንዞ ማሬስካን በኃላፊነት የሾሙት ቼልሲዎች በሚቀጥለው የውድድር ዘመን አሰልጣኙ ሊያሳኳቸው የሚገባቸውን የመጀመሪያ ግቦች ማስቀመጣቸው ተገልጿል። ጣሊያናዊ አሰልጣኝ ኤንዞ ማሬስካ በሚቀጥለው የውድድር ዘመን ቼልሲን በኃላፊነት እየመሩ የሻምፒየንስ ሊግ ተሳትፎ ቦታን ማግኘት፣ ለኤፍኤ ካፕ እና ለካራባኦ ካፕ ዋንጫዎች መፎካከር፣ በኮንፈረንስ ሊግ ለዋንጫ መፎካከር፣ ለአዲሱ የክለቦች ዓለም ዋንጫ መፎካከር የመጀመሪያ ግባቸው እንደሚሆን ተገልጿል። አሰልጣኝ ኤንዞ ማሬስካ በበኩላቸው አሁን ያለው የቼልሲ የቡድን ስብስብ የአውሮፓ የሻምፒየንስ ሊግ ተሳትፎ ቦታን ለማግኘት ከበቂ በላይ መሆኑን መግለጻቸውም ተነግሯል። ሰማያዊዎቹን በኃላፊነት የተረከቡት ጣሊያናዊ አሰልጣኝ ኤንዞ ማሬስካ ከፊርማውም በኋላ ቼልሲንም ያክል ትልቅ ለማሰልጠን ህልማቸው እንደነበር ገልጿል። ቼልሲ በዓለም ላይ ካሉ ትልቅ ክለቦች አንዱ ነው ያሉት አሰልጣኝ ኤንዞ ማሬስካ በዚህ ምክንያት ቼልሲን ማሰልጠን የሁሉም አሰልጣኝ ህልም ነው፣ እድሉን በማግኘት የተደስቻለሁም ሲሉ ተደምጧል። ከባለተሰጥኦ የቼልሲ ተጫዋቾች ስብስብ ጋር ለመስራት እጅግ ጓጉቻለሁ ያሉትም አሰልጣኙ በቀጣይ የቼልሲ ባህል የሆነውን ስኬት ለማስቀጠልና ደጋፊውን ለማስደሰት እንሰራለንም ሲሉ ተደምጧል። በውድድር አመቱ መጨረሻም አሰልጣኝ ማውሪሲዮ ፖቼቲኖን ያሰናበተው ቼልሲ በቀጣይ የትኛውን አሰልጣኝ ወደ ክለቡ ያመጣል በሚል የተለያዩ ጉዳዮች ሲነሱ እንደነበር አይዘነጋም። በመጨረሻም ታዲያ በውድድር አመቱ ከሌስተር ሲቲ ጋር በሻምፒየንሺፑ በመቆየት በመጨረሻም ሌስተር ሲቲን ዳግም ወደ እንግሊዝ ፕሪሚየር ሊግ በማምጣት ስኬታማ የሚባል የውድድር ጊዜን ማሳለፍ የቻሉት ኤንዞ ማሬስካ የቼልሲ አሰልጣኝ በመሆንም ተሹመዋል። ታዲያ ቼልሲዎች በቀጣይ የውድድር አመት ከዘንድሮ የተሻለ ውጤትን ከአሰልጣኙ የሚጠብቁ ሲሆን ቼልሲ በሚፎካከርባቸው ውድድሮች ማለትም በእንግሊዝ ፕሪሚየር ሊግ እንዲሁም ደግሞ በአውሮፓ ኮንፈረንስ ሊግ ላይ ቡድናቸውን ውጤታማ ማድረግ እንዲሁም ደግሞ በቀጣይ የውድድር አመት የምዕራብ ለንደኑ ክለብ ቼልሲ በአውሮፓ ሻምፒየንስ ሊግ የሚሳተፍበትንም ውጤት ማስመዝገብ
ካሰልጣኙ የሚጠበቁ የመጀመሪያ አመት ኃላፊነቶች እንደሆኑም ተጠቁሟል። ቼልሲ በስብስቡት ከያዛቸው ተጫዋቾች አንጻር ጥሩ የሚባሉ ጥይትንም እንደሚያስመዘግብ የሚጠበቅ ሲሆን አሰልጣኝ ማውሪሲዮ ፖቼቲኖ እነዚህን ተጫዋቾች በሚገባ በማዋሃድ ትክክለኛ የሚባለውንም ያሰላለፍ ሂደት በማግኘቱ ረገድ ተጨማሪ ጊዜዎችን ማስፈልጓቸው ነበር። ነገር ግን ቼልሲ ካሰልጣኙ ጋር ባደረገው ውይይት መሰረት ከክለቡ እንዲለቁም ተስማምቷል። በቀጣይም ኤንዞ ማሬስካ በቼልሲ ስብስብ ውስጥ የሚገኙ በርካታ ኳክብትን በሚገባ ቀናሽ ሰው የትኛውን ተጫዋች ለተቀመም የሚለውን ቀመር በሚገባ የሚያገኙት ከሆነ በቀጣይ የውድድር አመት ቼልሲዎች ከዘንድሮ የተሻለ ውጤትንም እንደሚያስመዘግቡ በርካቶች ግምታቸውን ያስቀምጡ ይገኛሉ። ከዚህም በተጨማሪ በውድድር አመቱ በተጫዋች ጉዳት ከተታመሱ ክለቦች መካከል በግንባር ቀደምነት የሚጠቀሰው ቼልሲ በቡድኑ ቋሚ 11 ውስጥ የሚካተቱ ተጫዋቾችም ጭምር በጉዳት ምክንያት በበርካታ ጨዋታዎችም ላይ እንዳልተሳተፉ ይታወሳል። ታዲያ በቀጣይ እነዚህ ተጫዋቾች ከጉዳታቸው አገግመው ለቼልሲ ግልጋሎት የሚሰጡበት ብቃታቸውም ላይ የሚገኙ ከሆነ አሰልጣኝ ኤንዞ ማሬስካ ይህንን ስብስብ በመያዝ በሚቀጥለው የውድድር አመት ምናልባትም ለዋንጫ የሚፎካከረውን ቼልሲ ሊያስመለክቱን እንደሚችሉ በርካቶች ከወዲሁ ግምታቸውን እየሰጡ ይገኛሉ። ከሳዲዮ ማኔ ጋር የተገናኘውን መረጃን እናንሳ። የቀድሞው የሊቨርፑል ኮከብ ሳዲዮ ማኔ ከሴኔጋል ብሔራዊ ቡድን ውጪ መሆኑ ተሰምቷል። ሴኔጋላዊው የአልናስር የፊት መስመር ተጫዋች ሳዲዮ ማኔ በጉዳት ምክንያት ከሴኔጋል ብሔራዊ ቡድን ስብስብ ውጪ መሆኑ ነው የተነገረው። ሳዲዮ ማኔ ወደ ብሔራዊ ቡድኑ ከጉዳት ጋር መምጣቱንና በተደረገለት ምርመራ ለጨዋታ ብቁ አለመሆኑ እንደተረጋገጠ የሴኔጋል እግር ኳስ ፌዴሬሽን አሳውቋል። ሴኔጋል በቀጣይ ከኮንጎና ሞሪታኒያ ብሔራዊ ቡድኖችም ጋር የዓለም ዋንጫ ማጣሪያ የምድብ ጨዋታዎችን የምታደርግ ይሆናል። የአልናስሩ ኮከብ ክለቡ አልናስር በሳውዲ የንጉስ ዋንጫ የፍጻሜ መርሃ ግብር ከአልሂላል ጋር በነበረበት ፍልሚያ በጨዋታው ላይ ተሰልፎ መጫወቱም አይዘነጋም። ከማንቸስተር ዩናይትድ ጋር የተገናኘውን መረጃን እናንሳ። ኦማሪ ፎርሰን ከማንቸስተር ዩናይትድ ሊለቅ መሆኑ ተዘግቧል። የማንቸስተር ዩናይትድ ወጣት የፊት መስመር ተጫዋች ኦማሪ ፎርሰን በዚህ ክረምት ኮንትራክቱ ሲጠናቀቅ ክለቡን እንደሚለቅ ተገልጿል። በቅርቡ ለዋናው ቡድን ተሰልፎ በመጫወት ጥሩ እንቅስቃሴ ማሳየት የቻለው ኦማሪ ፎርሰን በነፃ ዝውውር ማንቸስተር ዩናይትድን እንደሚለቅ ተነግሯል። የ19 ዓመቱ የፊት መስመር አጥቂ ኦማሪ ፎርሰንን በነፃ ዝውውር ለማስፈረም በርካታ ክለቦች ፍላጎት እንዳላቸው የተዘገበ ሲሆን በቀጣይም ከዩናይትድ ጋር በአንዳንድ ጉዳዮች ከስምምነት ላይ መድረስ የሚችለው ክለብ ይህንን ወጣት የአጥቂ ስፍራ ተጫዋች እንደሚያስፈርመውም ይጠበቃል። በቀጣይ አጫጭር መረጃዎችን እናንሳ። ኤርሊንግ ሃላንድ በማንቸስተር ሲቲ የሚቆይ ሲሆን የረጅም ጊዜ ኮንትራትን ይፈራረማል ተብሎ እንደሚጠበቅ መረጃዎች እየጠቆሙ ይገኛሉ። ከዩሮ ዋንጫ መጠናቀቅ በኋላ በማንቸስተር ሲቲ ቤት ለበርካታ አመታት የሚያቆየውን ውል እንደሚፈርም የሚጠበቀው ኤርሊንግ ሃላንድ ለምን ያክል ጊዜ ይፈርማል እንዲሁም ደግሞ የሚያገኛቸው ጥቅማ ጥቅሞችስ ምንድናቸው በሚለው ጉዳይ ላይ በሂደት መረጃዎችም ይፋ እንደሚደረጉ ተገልጿል። በውድድር አመቱ የእንግሊዝ ፕሪሚየር ሊግ ዋንጫን ከማንቸስተር ሲቲ ጋር ለተከታታይ አራተኛ አመት ማንሳት የቻለው ኤርሊንግ ሃላንድ በውድድር አመቱ በግሉም የተሳካ የሚባል ጊዜን ማሳለፉ አይዘነጋም። የእንግሊዝ ፕሪሚየር ሊግ የውድድር አመቱ ኮከብ ጎል አስቆጣሪ በመሆን ያጠናቀቀው ኤርሊንግ ሃላንድ በሊጉ ይህንንም ሽልማት በተደጋጋሚ በማሸነፍ ውጤታማ የሚባል የአጥቂ ስፍራ ተጫዋች መሆኑን እያስመሰከረ ይገኛል። ምንም እንኳን በተደጋጋሚ እንደተመለከትነው ኤርሊንግ ሃላንድ በትልልቅ ጨዋታዎች ላይ የተለመደውን ስኬት ማስመልከት ባይችልም፣ ነገር ግን ማንቸስተር ሲቲ የተጫዋቹን ግልጋሎት በፈለገባቸው ጨዋታዎችም ላይ በርካታ ጎሎችን በማስቆጠር ለክለቡ ስኬታማነት ከፊት ከሚጠቀሱ ተጫዋቾች መካከል አንዱ እንደሆነ አይዘነጋም። ኤርሊንግ ሃላንድ በሻምፒየንስ ሊግ እንዲሁም ደግሞ በፕሪሚየር ሊግ ክለቡ ማንቸስተር ሲቲ በሚያደርጋቸው ታላላቅ ጨዋታዎች ላይ ይህ ነው የሚባል ብቃቱን ሳያሳይም ጨዋታዎች ሲጠናቀቁ በተደጋጋሚ የተመለከትን ሲሆን በተለይም ደግሞ ማንቸስተር ሲቲ በፕሪሚየር ሊጉም በሜዳው አርሰናልን ባስተናገደበት ጨዋታ እንዲሁም ደግሞ በአውሮፓ ሻምፒየንስ ሊግ ከሪያል ማድሪድ ጋር በነበራቸው ጨዋታ ላይ ሜዳው 90 ደቂቃ መቆየት ቢችልም፣ ነገር ግን ተጫዋቹ በጨዋታዎቹ ላይ ምንም አይነት የተሳካ የሚባል እንቅስቃሴን ማድረግ ሳይችል ቀርቷል። በአርሰናሉ ጨዋታ ዊሊያም ሳሊባ፣ በሪያል ማድሪዱ ጨዋታ ደግሞ ሩዲገር ይህ ተጫዋች የተለመደ ብቃቱን እንዳያሳይ በማድረጉ ረገድ የተሳካ የሚባል ምሽትን ያሳለፉ ሲሆን፣ ነገር ግን ኤርሊንግ ሃላንድ በሌሎች በርካታ ጨዋታዎች ላይ ለማንቸስተር ሲቲ አሸናፊነት እንደ ምክንያት የሚነሱ ጎሎችን በማስቆጠር
ጥሩም ይባል የውድድር ጊዜን በማሳለፍ የውድድር አመቱ ኮከብ ጎል አስቆጣሪ መሆኑ አይዘነጋም። ታዲያ በቀጣይ የኤርሊንግ ሃላንድ ቆይታ ምን ይመስላል በሚለውም ላይ የተለያዩ ጉዳዮች ሲነሱ ቢቆዩም ኤርሊንግ ሃላንድ ግን በጀርመን አስተናጋጅነት የሚከናወነው የዩሮ 2024 ከተጠናቀቀ በኋላ በማንቸስተር ሲቲ ቤት ለበርካታ አመታት የሚያቆየውንም ውል እንደሚፈራረም ይጠበቃል። ከካስሚሮ ዝውውር ጋር የተገናኘውን መረጃ ስንመለከት የክርስቲያኖ ሮናልዶ አልናስር ለካስሚሮ ዝውውር ለማንቸስተር ዩናይትድ እስከ 100 ሚሊዮን ዩሮ ማቅረባቸው ተሰምቷል። ዩናይትድ በቀጣይ የተጫዋቾች የዝውውር መስኮት ሲከፈት ለሽያጭ ከሚያቀርባቸው ተጫዋቾች መካከል አንዱ የሆነው የቀድሞ የሪያል ማድሪድ ኮከብ ካስሚሮ ወደ የትኛው ክለብ ሊያመራ ይችላል በሚለው ጉዳይ ላይ የተለያዩ ሀሳቦችም ሲነሱ ቆይቷል። የቱርኮቹ አያላንን ጨምሮ በርካታ ክለቦች የዚህ ተጫዋች ፈላጊዎች ሲሆኑ፣ ነገር ግን ማንቸስተር ዩናይትድ ለዚህ ተጫዋች የተሻለ የዝውውር ሂሳብ ላቀረበው ክለብ ተጫዋቹን ለመሸጥ መዘጋጀቱም ይታወሳል። ከዚህ ጋር በተገናኘ አልናስር ካስሚሮን በክረምቱ ለማስፈረም ለማንቸስተር ዩናይትድ እስከ 100 ሚሊዮን ዩሮ የሚጠጋ የዝውውር ሂሳብን ማቅረቡ የተሰማ ሲሆን፣ በቀጣይ ማንቸስተር ዩናይትድ ከዚህ የተሻለ የዝውውር ሂሳብን የማያገኝ ከሆነ ካስሚሮ ወደ አልናስር የማቅናቱ ነገር ከወዲሁ እርግጥ ሆኗል የሚሉ ጉዳዮች እየተነሱ ይገኛሉ። በዚህ ዝውውር ላይ ክርስቲያኖ ሮናልዶ ትልቅ ኃላፊነትን በመውሰድ እየሰራ የሚገኝ ሲሆን፣ የቀድሞ የቡድን አጋሩ ወደ አልናስር እንዲመጣ በማግባባቱ ረገድ ሮናልዶ በርካታ ጥረቶችን እያደረገ እንደሚገኝ ተጠቅሷል። ከካስሚሮ በተጨማሪ በውድድር አመቱ ከሪያል ማድሪድ ቤት እንደሚለቁ የሚጠበቁት የቀድሞ የቡድን አጋሮቹ ወደ አልናስር እንደሚመጡም በቀጣይ የተለያዩ ስራዎችን እንደሚሰራም ይጠበቃል። ብራዚላዊው የሪያል ማድሪድ ኮከብ ሮድሪጎ በቀጣይ የውድድር አመት በሪያል ማድሪድ ቤት እንደሚቆይ አረጋግጧል። ክሊያን ምባፔ ወደ ስብስቡ መካተቱን ተከትሎ በርካቶች ሮድሪጎ የተሻለ የመጫወት እድልን ለማግኘት በሚል ወደ ሌሎች ታላላቅ የአውሮፓ ክለቦች ሊያቀና ይችላል የሚሉ ጉዳዮች በስፋት ሲነሱ እንደነበር አይዘነጋም። ምንም እንኳን የክሊያን ምባፔ መምጣት የሮድሪጎ በቋሚ 11 መካተት ውስጥ የራሱን አስተዋጽኦ ቢያደርግም፣ ነገር ግን ተጫዋቹም በሪያል ማድሪድ ቤት በመቆየት የመሰለፍ እድሉን ለማስጠበቅ ከፍተኛ ትግል ለማድረግ መወሰኑንና ምናልባትም ደግሞ ካርሎ አንቸሎቲ ቪኒሺየስ ጁኒየር ክሊያን ምባፔና ሮድሪጎን በአጥቂ ስፍራ ላይ የሚጠቀሙበት እድልም ስለሚኖር ተጫዋቹ በሪያል ማድሪድ ቤት በመቆየት የእግር ኳስ ህይወቱንም በስፔን ለመቀጠል መወሰኑንም አረጋግጧል። ከፈረንሳይ ብሔራዊ ቡድን ጋር የተገናኘውን መረጃን ስናነሳ ደግሞ ኢብራሂም ኮናቴና ዳዮቱ ፓሜካኖ ለዩሮ 2024 የፈረንሳይ የማል ተከላካይ ቦታን የሚይዙ ተጫዋቾች ናቸው ተብሏል። ከዊሊያም ሳሊባ ይልቅ ሁለቱ በፈረንሳይ ብሔራዊ ቡድን አሰልጣኝ በዲዲየር ዴሾ መመረጣቸውም ተሰምቷል። አሰልጣኙ ዊሊያም ሳሊባ ለክለቡ አርሰናል የሚያሳየውን ብቃት በብሔራዊ ቡድኑ ላይ መድገም አይችልም በሚል በተደጋጋሚ የመሰለፍ እድልን ሲነፍጉት እንደነበር አይዘነጋም። በቀጣይ በአውሮፓ ዋንጫ ላይም አሰልጣኙ ከዊሊያም ሳሊባ ይልቅ እነዚህ ሁለት ተከላካዮችን በቋሚ 11 ውስጥ በማካተት በተደጋጋሚ እንደሚጠቀሟቸውም ተገልጿል። አሁን ላይ የዓለማችን ምርጡ የማል ተከላካይ የተባለ የሚወደሰው የአርሰናሉ ዊሊያም ሳሊባ በፈረንሳይ ብሔራዊ ቡድን ውስጥ ቢካተትም በአውሮፓ ዋንጫ ላይ ተደጋጋሚ የመሰለፍ እድሎችን በአሰልጣኙ ላይ ሰጠው እንደሚችል መረጃዎች እየጠቆሙ ይገኛሉ። ከሊዮኔል ሜሲ ጋር የተገናኘውን መረጃ ስናነሳ ደግሞ ሊዮኔል አንድሬስ ሜሲ በኮፓ አሜሪካ ውድድር ምክንያት ከኢንተር ሚያሚ ጋር ከ7 እስከ 8 ጨዋታዎች ሊያመልጠው ይችላል ተብሏል። ታዲያ ኢንተር ሚያሚ ከኮፓ አሜሪካ መጠናቀቅ በኋላ ሊዮኔል ሜሲ ተመልሶ ሲመጣ ስንተኛ ሆኖ የጠብቁት ይሆን የሚለውም የበርካቶች ጥያቄ ሆኗል። በውድድር አመቱ በሊዮኔል ሜሲ አጋዥነት ኢንተር ሚያሚዎች አሁን ላይ በአሜሪካ ሜጀር ሊግ ሶከር የደረጃ ሰንጠረዥ አንደኛ ደረጃ ላይ በመቀመጥ ሊጉን እየመሩ የሚገኝ ሲሆን፣ በቀጣይ የቡድን ወሳኝ ተጫዋች ሊዮኔል ሜሲ በኮፓ አሜሪካ ውድድር ምክንያት ለሀገሩ አርጀንቲና ለመጫወትም ወደ ሀገሩ ማቅናቱ አይዘነጋም። ታዲያ በቀጣይ የኮፓ አሜሪካ ውድድር ሲካሄድ የአሜሪካ የሊግ ውድድር የማይቋረጥ ከመሆኑ ጋር በተገናኘ ክለቡ ኢንተር ሚያሚ ሊዮኔል ሜሲ በኮፓ አሜሪካ በሚወዳደርበትም ወቅት ከ7 እስከ 8 የሚጠጉ ጨዋታዎችንም ያደርጋል። ኢንተር ሚያሚ ሊዮኔል ሜሲ ባልተሰለፈባቸው ጨዋታዎች ላይ የመሸነፍ እድሉ ከፍተኛ ሲሆን፣ ታዲያ በቀጣይ በእነዚህ 8 የሚጠጉ ጨዋታዎች ላይ ኢንተር ሚያሚዎች ምን አይነት ውጤትን ያስመዘግባሉ፣ ስንተኛ ደረጃን በመያዝ ሲጠብቁታል የሚለውም ጉዳይ በርካቶችንም እያነጋገረ ይገኛል። ኢንተር ሚያሚ በውድድር አመቱ ሊዮኔል ሜሲ በጉዳት አሊያም በረፍት ባልተሰለፈባቸው ጨዋታዎች ላይ ለማሸነፍ ሲቸገሩ የተመለከትን ሲሆን፣ ሊዮኔል ሜሲ በሚሰለፍባቸው ጨዋታዎች ግን አሸናፊነታቸው ከፍ ብሎ በተደጋጋሚ ጨዋታዎችንም ሲያሸንፉ ተመልክተናል። ታዲያ በቀጣይ ሊዮኔል ሜሲ ለሀገሩ ብሔራዊ ቡድን በኮፓ አሜሪካ የሚሳተፍ ሲሆን ኢንተር ሚያሚ በዚህ ወቅት የሚያደርጓቸውን ወደ 8 የሚጠጉ ጨዋታዎች በምን አይነት ውጤት ያጠናቅቃሉ የሚለውም ከወዲሁ ትኩረትን ስቧል።
በመጨረሻም ወደ አፍሪካ ጉዳያችንም እናቀናለን። የአፍሪካ ዋንጫ ኮከብ ጎል አስቆጣሪ በፊፋ መታገዱ ተሰምቷል። ፊፋ ከተጫዋቹ ገዳ በተጨማሪ የኢኳቶሪያል ጊኒን የዓለም ዋንጫ ማጣሪያ ውጤትን ሰርዞ እግር ኳስ ፌዴሬሽኑም 164000 ዶላር ወይም 129000 ዩሮ በቅጣት መልክ እንዲከፍልም ወስኖበታል። ከኮት ዲቫሩ የአፍሪካ ዋንጫ በፊት ባለፉት 33 የአፍሪካ ዋንጫ መድረኮች 17 ሃትሪኮች ተመዝግበዋል። ባስከራም ዩኔታ ግን ከመጀመሪያው የአፍሪካ ዋንጫ አንስቶ መመዝገብ የጀመሩ የአፍሪካ ዋንጫ ሃትሪኮች ባለፉት 16 ዓመታት ማለመመዝገባቸው ነው። ባለፈው 34ኛው የአፍሪካ ዋንጫ ግን በሁለተኛ የምድብ ጨዋታዎች ከ16 ዓመት በኋላ ሃትሪክ የሰራ ኮከብ ተገኝቷል። ኢኳቶሪያል ጊኒ ጊኒ ቢሳውን 4-2 በረታችበት ፍልሚያ ኤሚሊዮ ሱኢ 3 ጎሎችን ከመረብ ማሳረፍ የውድድሩ የመጀመሪያውን ሃትሪክ ሲያስመዘግብ በአፍሪካ ዋንጫም ከ16 ዓመት በኋላ የተመዘገበ ታሪክ መስራቱም ይታወሳል። ሱኢ በአፍሪካ ዋንጫ እድሜው ከ30 ዓመት በላይ ሆኖት ሃትሪክ የሰራ የመጀመሪያው ተጫዋች ሲሆን በምድብ ጨዋታ 1970 ላይ ላውረንት ፖኩ 7 ጎሎችን ከመረብ ማሳረፍ ከቻለ በኋላ በርካታ ጎሎችን ያስቆጠረ ኮከብ መሆኑም ይታወቃል። ይህ ኮከብ ዛሬም ከብሔራዊ ቡድን ጨዋታ በፊፋ መታገዱን የተረጋገጠው ፊፋ የኢኳቶሪያል ብሔራዊ ቡድን አምበልና የአፍሪካ ዋንጫ የወርቅ ጫማ አሸናፊው ኤሚሊዮ ሱዊን ከእግር ኳስ ማገዱን አሳውቋል። 11 ዓመታትን በኢንተርናሽናል ውድድር ያሳለፈው ሱዊ ለኢኳቶሪያል ብሔራዊ ቡድን ለመጫወት ተገቢው ተጫዋች አይደለም ተብሎ መታገዱ ታውቋል። በኮት ዲቫሩ የአፍሪካ ዋንጫ በአራት ጨዋታ 5 ጎሎችን በማስቆጠር ኮከብ ግብ አግቢውን ያጠናቀቀው ተጫዋች በስፔን ወጣት ብሔራዊ ቡድን በርካታ ጨዋታዎችን ተሰልፎ መጫወቱን ተከትሎ ፊፋ ለኢኳቶሪያል ብሔራዊ ቡድን የተጫዋችም እንዲጫወት የተገቢነት ጥያቄ ያነሳበት ዳር 2013 ላይ ነበር። ይሁን እንጂ ተጫዋቹ ፊፋ ለትንሿ አፍሪካዊት ሀገር መጫወት እንደማይችል ቢያሳውቀውም አሻፈረኝ ብሎ ለብሔራዊ ቡድን መሰለፉን ቀጥሏል። ይህን ተከትሎ ፊፋ ባለፈው መጋቢት ተጫዋቹ ላይ አዲስ ምርመራ የጀመረ ሲሆን የ34 ዓመቱ ሱኢ በስድስት ቀናት ውስጥም ለፊፋ ማብራሪያ እንዲሰጥ ተጠይቆ ነበር። ይሁን እንጂ ፊፋ ከተጫዋቹ ምንም አይነት ማብራሪያ እንዳልቀረበለትም ገልጿል። ይህንን ተከትሎም የዓለም እግር ኳስ አስተዳዳሪው ተቋም ዛሬ ይፋ ባደረገው ባለ 15 ገጽ የውሳኔ ሀሳብ ተጫዋቹ ለስድስት ወር ከብሔራዊ ቡድን ጨዋታዎች መታገዱን አሳውቋል። ከተጫዋቹ በተጨማሪም የኢኳቶሪያል ጊኒ ብሔራዊ ቡድን የ2026 የዓለም ዋንጫ ማጣሪያ ጨዋታ ውጤቶች መሰረዛቸው ተጠቁሟል። ኢኳቶሪያል ጊኒ በዚህ ዓለም ዋንጫ ማጣሪያ ናሚቢያንና ሊቢያን በተመሳሳይ 1-0 ያሸነፈችበት ውጤት የተሰረዘ ሲሆን አገሪቱ እነዚህ ጨዋታዎችን ስታሸንፍ ጎሎችን ያስቆጠረው ደግሞ ሱኢ ነበር። አሁን ግን ተሸናፊዎቹ ናሚቢያና ሊቢያ ውጤቱ ተሰርዞ 3 ጎልና 3 ነጥብ ሊሰጣቸው ችሏል። በተጨማሪም ፊፋ የኢኳቶሪያል ጊኒ እግር ኳስ ፌዴሬሽን በዚህ ጥፋት የተነሳ 164000 ዶላር ወይም 129000 ዩሮ በቅጣት መልክ እንዲከፍሉ መወሰኑን ዘገባዎች ጠቁሟል። ክብሯን ቤተሰቦች በሰዓቱ ከተደመጡ ስፖርታዊ ጉዳዮች መካከል ወደ እናንተ ልናደርሳቸው የመረጥናቸው መረጃዎች የተከታተላችሁትን ይመስል ነበር። እስከ ፍጻሜው አብራችሁን በመቆየት መረጃዎቹን ስላደመጣችሁ ምስጋናችን ከፍ ያለ ነው። ዳግም በሌሎች ስፖርታዊ መረጃዎቻችን ተመልሰን እንገናኝ ይሆናል። የዩቲዩብ ቻናላችንን ሰብስክራይብ በማድረግ የቤተሰባችን አካል እንድትሆኑ በአክብሮት እንጋብዛለን። የሰዓቱን መረጃዎች በዚሁ አጠናቀናል። ሰላም።